ብሔራዊ ምርጫ ቦርድ ለምርጫ 2012 ዝግጅት እንዲረዳ ሲሰራ የቆየውን የምርጫ ክልል ካርታ ይፋ አድርጓል። የምርጫ ክልል ካርታው ከዚህ በፊት በሀገሪቱ ለምርጫ ተተግብሮ እንደማያውቅና ከ1985 ዓ ም በኋላም የመጀመሪያው መሆኑን ነው በይፋ ማድረጊያ መርሃ ግብሩ ላይ ተጠቆመው። የምርጫ ክልሎችን ለይቶ ከማወቅ አንስቶ በወረቀትና በሀሳብ ላይ የነበሩ መረጃዎችን በማደራጀት ረገድ የምርጫ ክልል ካርታው ጉልህ ሚና እንደሚጫወት ነው የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ለኢቲቪ የተናገሩት። የምንሰራቸውን የኦፕሬሽን ስራዎች፣ የሎጂስቲክስ ስራዎች በጣም ያቀላጥፍልናል። ከሁሉም በላይ ደግሞ ምርጫ ቦርዱ በጣም በስራ ሁሉ ማሳየት የሚፈልገውን ግልጸኝነት ያረጋግጥልናል። ምክንያቱም አሁን ዜጎችም ተሳታፊዎችም ተወዳዳሪዎችም ስለ እያንዳንዱ የምርጫ ክልል የሚኖራቸው ግንዛቤ እንዲሁ በወሬ ወይም በስም ብቻ ላይ ተመሰረተ ሳይሆን በደንብ ዲጂታይዝድ በሆነ ማፕ ላይ ተመሰረተ ነው የሚሆነው። ስለዚህ የምናደርግባቸው ቦታዎች፣ በጣቢያችን የምናቋቁምባቸው ቦታዎች በሙሉ የታወቁ ይሆናሉ ማለት ነው። ከዛ አንጻር ግልጸኝነትን በጣም ይደግፋል እና በጣም ጥሩ መርታ ነው ብዬ አስባለሁ። የምርጫ ክልል ካርታው ይፋ በተደረገበት ወቅትም በርካታ የሲቪክ ማህበራት ተወካዮች፣ የተፎካካሪ ፖለቲካ ፓርቲ አመራሮችና ባለድርሻ አካላት ተገኝተውበታል። በምርጫ ክልል ካርታ ላይም ጥያቄዎችን አንስተው ምላሽ ተሰጥቶበታል። ኢቲቪ ያነጋገራቸው የፖለቲካ ፓርቲ አመራሮችም የምርጫ ክልል ካርታው መዘጋጀቱ የሚያበረታታ ጅምር መሆኑን አንስተዋል። በምርጫ ክልል ካርታ ደረጃ የመጀመሪያው ይመስለኛል። ከዚህ በፊት እንደዚህ ዝም ብሎ አካባቢዎችን በማመላከት በጽሁፍ በኤክሴል በምናምን ካልሆነ በስተቀር በካርታ ደረጃ እንደዚህ የወጣ አላየውም በእኔ በኩል። ስለዚህ በእኔ እምነት ጥሩ መነሻ ሊሆን የሚችል ስህተቶችንም በደንብ ያሳየ ስህተቶች ማለት በመከለልም ቁጥር ቦታዎችን በመስጠትም ስህተት የነበሩትን በደንብ ያሳየ ነው እና እንደ መነሻ በጣም ጥሩ ይሆናል የሚል እምነት አለ። የምርጫ ክልሎቹ አልተቀየሩም። አንዳንድ ቦታ ላይ እንግዲህ አንድ ቀበሌ ወደ ሌላ ሄደ፣ አንድ ወረዳ ወደ ሁለት ቦታ እየተከፈለ፣ በተለይ አንዳንድ ከተሞች ደግሞ እየተስፋፉ የነበረበት ሁኔታ አለ። እሱን እንግዲህ ያው መስፋፋቱ እንዳለ ሆኖ አስተዳደሩ ወደ ሌላ ቢካለልም የምርጫ ድምፅ አሰጣጡ ግን ያው በድሮ ነው የሚሰጠው። የምርጫ ክልሉ በድሮ ነው የሚቀጥለው ነው የሚሉት እና አንድ ነገር በካርታ ማስቀመጣቸው አንድ ጥሩ ነገር ነው። ነገር ግን የቤት ቆጠራና የሕዝብ ቆጠራ ቢደረግ ኖሮ ስራዎቹን በደንብ ያቃልል ነበር። የምርጫ ክልሎችንም እንደ አዲስ ማዋቀር ይቻል ነበር። የምርጫ ክልል ካርታው ላይ በተለይም ከክልል መንግስታት የኮታ ወይንም የምርጫ ክልል አንሷል የሚል ጥያቄ መኖሩን፣ ነገር ግን አሁን ካለው የጊዜ ጥበት አኳያ ይህንን መፍታት እንዳልተቻለ የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ገልጿል። በአጠቃላይ አከላለልን ማስተካከል፣ ያን የሚለውጥ ቁጥርን፣ የመቀመጫ ቁጥርን ለክልሎች የሚሰጠውን ለወረዳ የሚሰጠውን ቁጥር የሚለውጥ እንደሱ አይነት ነገሮች ግን ለማድረግ በቂ ጊዜ በፍጹም አልነበረም። እኛም ብቻ የምንሰራውም ስራ አይደለም ቅድም እንደገለጽኩት። ከዛም ደግሞ መረሳት የሌለበት እንደሱ አይነት ማሻሻያዎች ወይም ማስተካከያዎች መመስረት ያለባቸው በሴንሰስ ወይም በአጠቃላይ የህዝብ ቆጠራ ውጤት ላይ ነው። እንደሚታወቀው ያልተከናወነም እና እነዚህ ሁኔታዎች የተሟላ ማሻሻያና ማስተካከያ እንዳናደርግ አድርገውናል። በምርጫ ክልል ካርታው መሰረትም ትግራይ 38፣ አፋር 8፣ አማራ 138፣ ኦሮሚያ 178፣ ሶማሌ 23፣ ቤንሻንጉል ጉሙዝ ክልል 9፣ ደቡብ ክልል 123፣ ጋምቤላ 3፣ ሀረሪ 2፣ አዲስ አበባ 23፣ ድሬዳዋ 2፣ በአጠቃላይ 547 የምርጫ ክልሎች እንዳሉ ይፋ የተደረገው የምርጫ ክልል ካርታ ያሳያል።